በቀን ውስጥ በትንሹ አምስት ሰው እና ስድስት ሰው ይመጣል እራሱን ያጠፋ ሰው። ምናልባት ያደጉት ሀገራት ላይ ቢሆን ይሄ ነገር የእውነት ችላ የሚባል ነገር ነው ወይ? ችግሩ እንዳለ ገብቶን አሁን ግን ለችግሩ መፍትሄ በአንድ ላይ መሞት ነው የሚለው ላይ በቃ እኔም አልስማማ በፍጹም ማለት ነው። ከተጎጂም ከጎጂም ወገን ሳትሆኑ እስቲ ቆም ብላችሁ አስቡት። እስቲ እንደየ እምነታችሁ አስቡት። በቃ ሌላውን ተዉት። እንደ ሰውኛ የሚባለው ነገር ኦልሞስት ቀርቷል በሚባል ደረጃ አማራ ውስጥ እሳት ይነዳል፣ ኦሮሚያ ውስጥ፣ አፋር ውስጥ፣ ትግራይ ውስጥ ይነዳል። እያየን እናሳልፈዋል። በቃ እነዚህ ሰዎች ድራፍቱን እየጠጣ ወንበር ላይ ቁጭ ብሎ ልክ እንደ ትዕይንት ነው በቃ የሚያዩት። በቃ ምንድን ነው አይነት ነገር አለ አይደል? እና ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦቻችን፣ እንዴት ሰነበታችሁ? እኛ በጣም ሰላም ነን። ሳምንታችሁ ቅዳሜና እሁዳችሁ እንዴት አለፈ? ሰላም ነው ወይ? እኛ ጋር በጣም ሰላም ነው። ዛሬም ኢቲፖድ ክፍል 19 ይዘን መጥተናል። እስከ ዛሬ የነበረውን ቆይታችን እንደወደዳችሁ ተስፋ እናደርጋለን። አሁንም አብራችሁን ስለምትቆዩ ከወዲሁ እያመሰገናችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ። በአዳዲስ ሀሳቦች መጥተናል። እናንተም ሀሳብ አስተያየታችሁን አጋሩን እያለን ወደ ፕሮግራማችን እንገባለን። እንደምን አለህ እስክንድር? ታዲያስ ቤዛ፣ እንዴት ነሽ? እንዴት ናችሁ? የኢትዮ ኢንፎ ሚዲያ ተከታታዮች በሙሉ ሰላምታ አቀርባለሁ። እንደምን አላችሁ? መልካም። ዛሬም እንግዲህ አዳዲስ አነጋጋሪ ጉዳዮች፣ አዳዲስ የተፈጠሩ ነገሮች አሉ እና ከነዚህም መካከል እንግዲህ ትንሽ አስደንጋጭ የሆነው ዜና የጤና ባለሙያዎች ጉዳይ ነው። የጤና ባለሙያዎች እንግዲህ ለዓመታት ለጠየቅናቸው ጥያቄዎች መፍትሄ እስካላገኘን ድረስ እራሳችንን እናጠፋለን የሚል ረዘም ያለ ደብዳቤ ጽፈው ቴሌግራም ግሩፕ ላይ ሼር እየተደራረጉት እንደሆነ ወደ ወላይታ፣ አዲስ አበባ፣ ሌላም ክልሎችን ጨምሮ ሼር እየተደራረጉ እንደሆነ እና ሌላ የስራ ዘርፍ የሚፈልግ ካለ ራሱ ይሄንን እንደዚህ ራስ ለማጥፋቱ ተሳታፊ እንሆናለን የሚል ካለ ራሱ ጆይ ማድረግ እንደሚችል የሚፈቅድ ደብዳቤ እየተዘዋወረ እያየን ነበር እና ምናልባት የጤና ባለሙያዎቹን ሙሉን ዲቴል እያነበርኩ ነበር። ለሰራነው ስራ ምስጋና ሲገባን ምንድን ነው እየተወገዝን ነው። የማቴሪያል እጥረት ሲኖር ወይም የግብአት እጥረት ሲኖር መንግስት መጠየቅ ሲኖርበት እኛ ተጠያቂ እየሆንን እኛ ላይ እንትን ዱላ እየተሰነዘረብን ነው ምናምን የሚሉ ነገሮች አየሁኝ እና እውነት ነው። ብዙ ከዚህ በፊት እንደውም ካስታወስክ የሕክምና ስህተት ምናምን ተብሎ ሲነሳ ከምን ጋር ያይዘነው ነበር? እኛ ከሚከፈላቸው ክፍያ ጋር ሰው ስራውን ወዶ እንዲሰራ የሚያደርገው ነገር በሰራሁት ልክ ይከፈለኛል ወይ? በሰራሁት ልክ አገኛለሁ ወይ? ለምሰጠው አገልግሎት በቂ ምላሽ አለ ወይ የሚለውን ነገር አውርተን ነበርኛ እና ከእሱ ጋር ተያይዞ ምናልባት በቂውን ነገር እያገኙ አይደለም። ከዛም አልፎ እንግዲህ እናውቃለን፣ ግን በዚህን ያክል እንዳማረራቸው አልገባንም ነበር። ለምሳሌ የግብአት እጥረት፣ ይሄን አሟሉልን፣ ይሄንን አድርጉልን ምናምን የሚባል ነገር አዎ ብዙ ነገሮች እንደማይሟሉ እናውቃለን፣ ግን በዚህ ልክ ደግሞ ይመጣሉ ብለን አላሰብንም ነበር እና እጅሽ ላይ ካለ አሁን ብናነበው አጭር ነው፣ አንድ ገጽ የማይሞላም እና ተመልካቾች የሆነ ሀሳቡ እንዲገባቸው ብናደርግ ደስ ይለኛል። እጅሽ ላይ ካለ ወይ ደግሞ እዚህ ፊት ለፊት ያለ እኔ ልለው ይችላል። እስቲ ካለ ትንበላው ኔጋ ኮን እሺ፣ ይሄ እየተዘዋወረ ያለውን ደብዳቤ ቴሌግራም ላይ ነው እየተዘዋወረ ያለው ብሏል እና መረጃውን መጀመሪያ ያገኘ ነው ከመሰረት ሚዲያ ላይ ነው እና ጉዳዩ ይላል በአንድነት ራስን በማጥፋት ተቃውሟችንን ለመግለጽ ይሆናል ይላል። ከላይ በርዕሱ ለመጥቀስ እንደተሞከረው ሀገራችን ኢትዮጵያ ከኑሮ ውድነት ተያይዞ በመጣው ጭንቀት ምክንያት ብዙዎች ብንሄድ ይሻለናል በማለት በግለሰብ ደረጃ ራሳቸውን ሲያጠፉ ማየት የተለመደ ሆኗል። ድርጊቱን የሚፈጽሙ በግለሰብ ደረጃ በመሆኑ ምክንያቱ ሳይጣራና ሳይፈታ እስካሁን ቆይቷል። ይህ እንዳለ ሆኖ በሀገሪቱ ለረጅም ዓመታት ከባዱን ስልጠና ወስደን ሕክምና ሙያ ላይ የተሰማራን ሐኪሞች ግን ከመሄድ ይልቅ እናክማቸው በማለት ስናገለግል ቆይተናል። ለሰጠነው አገልግሎት
አመስጋኝ ባይኖርም ተመጣጣኝ ክፍያ ባይሰጠንም ላለፈው አንጸጸትም። አሁን ግን ይበቃናል፣ መኖር አልቻልንም። ኩላሊታችንን እንኳን ብንሸጥ ብለን ብንሞክርም በሀገራችን ያለው የንቅለ ተከላው ልምድ ከዘመድ በዘመድ በመሆኑ ለብዙዎቻችን አልተመቸንም። ያለው ችግርም እየተሻሻለ ሳይሆን እየባሰ ነው። በሐኪሞች ላይ የሚደረገው ስም ማጥፋት ሴራም ተጠናክሮ ቀጥሏል። ስለዚህ ቀን ከሌሊት የምንሰራው ኑሯችንን ልንደጉም ካልቻለ ለሰጠነው አገልግሎት በምስጋና ፋንታ ስድብና ወቀሳ ከወረደብን፣ መንግስት ባላቀረበው መድኃኒት፣ ቁሳቁስ እኛ ከተደበደብን፣ የመልካም አስተዳደር እጦት እየባሰ ከሄደ፣ በሰላም መኖር ህልም ሆኖ ከቀረ፣ ከመንግስት ተሰሚነቱን ካጣን እስከ መቼ ነው የምንቆየው? ስለዚህ ቀጠሮ ይዘን በአንድነት ተነጋግረን ተቃውሟችንን ገልጸን ራሳችንን እናጥፋ የሚል ሀሳብ ከብዙዎች ተነስቷል። በአንድነት እንዳናገለግል ከተደረግን በአንድነት ራሳችንን ማጥፋት፣ እኛ ባንኖር ለሚኖሩ መፍትሄ አካል እንሁን። እውነቱንም በተመለከተ ዝርዝሩን በቀጣይ የሚገለጽ ይሆናል። ከሌላ ሙያ ለመሳተፍ የምትፈልጉ ምሁራን የሚፈቀደው ከታወቀ ትምህርት ተቋም ዲግሪ እና ከዛ በላይ ተማሪዎች መሆኑን አውቃችሁ እንድታመለክቱ ይሁን ይላል። እና በቃ መቀጠል ትችያለሽ። ከዛ በኋላ ሜይ ቢ እኔ እናገራለሁ። ድንገት እዚህ ውስጥ ብዙ ነገር ስላለ ነው እንዲነበብ የፈለግኩት። ምናልባት አሁን እንደውም ካነበብከው ሞር ግልጽ ነው፣ እኛ ማብራራት አይጠበቅብንም። እና እዚህ ደረጃ ላይ ያደረሳቸው ነገር አንድና አንድ የመጀመሪያው ኑሯቸው ማሸነፍ አልቻሉ። ዋነኛው ምክንያት በሚባል ደረጃ የሚከፈላቸው አግባብ አይደለም፣ አግባብ ያለው ደሞዝ አይደለም። ከዚህ በፊት የመምህራን የምግብ ድጎማ የሚል አንስተን አውርተን ነበር እና አሁን ደግሞ የጤና ባለሙያዎች የሚከፈላቸው በቂ አይደለም፣ ራሳቸውን ለማስተዳደር የሚበቃ ገንዘብ አይደለም። የኑሮ ውድነቱ ደግሞ የሚቆም አይደለም። በቃ ዛሬ ያየኸው ነገ ይጨምራል፣ ከነገ ወዲያ እንደዛ እያለ ነገሮች በጣም እንትን እያሉ እየመጡ ነው እና እንደውም ምንድን ነው እንትን ያልኩት፣ ምናልባት የሕክምና ስህተቶች እየተበራከቱ የሚመጡት ሰው ራሱን ሰብስቦ አንድ ነገር ላይ እንዳይሰራ የሚያደርገው ነገር እየበዛ ሲመጣ፣ የግብአት መጓደል፣ የደሞዝ እጥረት፣ ከዛ ከሕዝብ የሚሰነዘር ደግሞ መጥፎ አስተያየት። እንደውም ከሕዝብ የሚሰነዘረው ሁሉንም እኮ አይወክልም አይደለ? እኛም ስናነሳ ሌሎችም ሲያነሱ የምናዳምጠው እንትን እንትን የሚባል ቦታ እንደዚህ እንደዚህ ተፈጥሮ እንደዚህ ሆኗል እንደዚህ አድርገዋል እና የሚባሉ ነገሮች ናቸው። እና እሱ ደግሞ ግልጽ የሆነ ጉዳይ ነው፣ የተፈጠረን ጉዳይ ነው ተነስቶ እና በሁሉም ሙያ ላይ ደግሞ ፐርፌክሽን አንጠብቅ። አንዳንድ ስህተቶች ሊፈጠሩ ይችላሉ እና ለምን ተፈጠሩ፣ እንዴት ተፈጠሩ፣ የፈጠረው ሰው ደግሞ ቅጣት ማግኘት አለበት ወደሚለው ነበረ ብዙዎቻችን ስንናገር የነበረው እና ምናልባት እነዚህ ነገሮች እየተደጋገሙ የመጡት ስፔሻሊ የመንግስት ሆስፒታል ላይ ከዚህ ነገር አንጻር አይሆንም ወይ? ራሳቸውን ማስተዳደር ባለመቻላቸው፣ ለራሳቸው መብቃት ባለመቻላቸው። ከዛ እንዴት ይሆናል አሁን አንድ ቦታ የመንግስት ሆስፒታል የቀን ይሰራል፣ የማታ የግል ሆስፒታል ይገባል፣ ጠዋት ድጋሚ እንትን ይላል። እረፍት የሌለው ኑሮ ነው የሚኖሩት። እሱን ካነበብኩ በኋላ የአንዳንድ እንትን እያየሁኝ ነበረ ሌሎችንም እና እረፍት ማጣት በራሱ ስህተት እንዲፈጥሩ ያደርጋቸዋል፣ የሆነ ነገር ሀፕን እንዲያደርግ ያደርጋል። እና እነዚህ ጉዳዮች አሁን ይሄ ደብዳቤ ስፔሻሊ ችላ የሚባል ጉዳይ አይደለም። እኛ ሀገር መቼም የሆነ ነገር ይነሳል፣ ተነስቶ ነገሩ እስኪፈጠር ድረስ ሆይ ሆይ ይባላል። ከተፈጠረም በኋላ የተወሰነ ጊዜ ሆይ ሆይ ይባላል። ከዛ በኋላ የሚቀር ጉዳይ ማለት በቃ ተረስቶ እንዲሆኑ ነበር እንዲህ ተፈጥሮ ነበር ተብሎ እሱንም ህዝብ ነው የሚያወራው። የህግ አካላትም መንግስትም እንደዚህ አይነት ነገሮች ቼክ አድርጎ የሚያውቅ አይመስለኝም። እና አሁንም እንግዲህ እንደ ሀገር መለስ ብለን ማየት ያለብን ቅድሚያ ምን ያስፈልገናል፣ መጀመሪያ ምን መደረግ አለበት
ጉድለቶች ምንድን ናቸው እኛ ሀገር ላይ የሚለውን ነገር በደንብ አይተን ወደኋላ ተመልሰን አይተን መስተካከል መቻል አለበት። ምክንያቱም ይሄ ነገር እንግዲህ በዚሁ ከቀጠለ የሌላም ሙያ ባለቤት የሆኑ ሰዎች ይነሳሉ። ዋይነት የማይነሱበት ምክንያት ደግሞ ምንም ነገር የለም፣ ምንም ነገር። ምክንያቱም አሁን በግለሰብ ደረጃ ራስ ማጥፋት ኦልሞስት በጣም ብዙ ሺህ በሚባል ደረጃ እየሄደ የት ነው አሁን ሬት እየተደረገ ነበረ። ሚኒሊክ ሆስፒታል ነው አይደል የአስክሬን ምርመራ የሚደረገው። በቀን ውስጥ በትንሹ 5 ሰው እና 6 ሰው ይመጣል፣ እራሱን ያጠፋ ሰው። ይሄ እንግዲህ አሁን እንደውም ከ4 ወር ወይ ከ5 ወር በፊት ጨምሮም ሊሆን ይችላል አሁን ባለው ሁኔታ እና በቃ የሬሳ ምርመራ ሳይደረግላቸው ደግሞ ታውቆ ቤተሰብ አውቆ እንዲሁ ዝም ብሎ አንስቶም ይቀብራል። የማናውቃቸው በቁጥር ደረጃ እንግዲህ ምን ያክል እየደረስን እንደሆነ ማሰብ ቀላል ነው እና ለምንድን ነው ሰው እንደዚህ እየሆነ ያለው ብሎም ቆም ብለው ማሰብ አለባቸው የበላይ አካላት የምንላቸው እና መፍትሄ አይደለም ነው የምላቸው። መጀመሪያ ይሄንን እንግዲህ ትሬንድ ላስጀመሩት ሰዎች መፍትሄ አይደለም፣ ብዙ ነገሮች ከራስ ጋር ያጋጫሉ፣ ብዙ ነገሮች ከራስ ጋር ያጣላሉ፣ ራስ ወደ ማጥፋት ስሜት የሚመሩ ነገሮች ይፈጠራሉ። ግን ደግሞ እሱ መፍትሄ አይሆኑም። መፍትሄው መታገል ነው የመጀመሪያው። ከዛ በኋላ በቃ ትግልን እየጨመሩ ይሄድ ነው። ህይወትም እንደዛ ስለሆነ እየታገሉ መኖር ስለሆነ እና እንግዲህ ይሄንን ያዩ ሰዎችም ደግሞ የሚመለከተው አካል እንዲደርሰው እና ችላ እንዳይባሉ በቃ መፍትሄ እንዲሰጣቸው እንደሚያደርግ ተስፋ እናደርጋለን። ተመልካቾች ሲያዩት ምን ተሰማቸው? አሁን ይህንን ነገር እንደ ቀልድ ነው ወይ መታየት የነበረበት? ምናልባት ያደጉት ሀገራት ላይ ቢሆን ይሄ ነገር የእውነት ችላ የሚባል ነገር ነው ወይ? ኢቨን ትልልቅ ሚዲያዎች አላነሱትም እንደዚህ አይነት ጉዳዮችን እና መነሳት ያለበት እያለ መነሳት የሌለበት ጉዳይ ነው የሚነሳው በትልልቅ ቲቪ ስቴሽን ደረጃ እና ኦዲየንሱ ሲያዩ ምን ተሰማው? የኢትዮ ተመልካቾቻችን ቤተሰቦቻችንስ ምን ተሰማችሁ ማለት እንፈልጋለን። እስኪ የተሰማችሁን አጋሩን። እናንተም የጤና ባለሙያዎችን ካላችሁ ደግሞ ሞር እንደው ብታወሩን ደስ ይለናል። ትክክል። ምንድን ነው ማለት እውነታ እውነት ነው ወይ ማለት ያው ተጽፎ የወጣ ነገር ሁሉ እውነት ነው ማለት አንችልም። እንድናወራ ግን የሆነው አሁን መሰረት ሚዲያ በደንብ ማለት መርምረው ነው ዜናን የሚሰሩት እና በዛም በእነሱ ባወጡት ተማምነን ነው እንጂ እኔ አሁን ሳነበው እንደ ይሄ ነገር እውነት ነው ውሸት ነው ብዬ ግራ ገብቶኝ ነው ያነበብኩት። በመጀመሪያ ደረጃ ማንኛውም ሙያ ላይ ያለ ዜጋ ኢትዮጵያ ውስጥ ማለት ነው በበቂ ሁኔታ ደሞዝ አያገኝም፣ ጥቅማ ጥቅሞች የሉትም ሁሉም ለማለት በሚያስደፍር ሁኔታ ችግር ውስጥ ነው ያለው። በቃ ዜጋው ኢትዮጵያ ውስጥ ያለ ሰው በሙሉ ከትንሽ ከትልቅ ስራ የሚሰሩት ኑሮ ከብዷቸው በጣም ጥቂቶቹ ናቸው ያለ ሀሳብ ገንዘብ ችግር ሳይኖርባቸው የሚኖሩት እንጂ ማጆሪቲው ተመሳሳይ የሆነ ችግር ውስጥ ነው ያሉት እና አሁን ለዛ መፍትሄው ብዙ ስቴፖች አሉ ብዬ ነው ማምነው፣ በእኔ እምነት ማለት ነው። ለምሳሌ እኔ ዲሳትስፋክሽን ካለ በህብረት ይኖራል አይደለ? ዩኒየን ይኖራል፣ የሰራተኞች ህብረት ይኖራል። እሱ ወይ ተገቢውን ደብዳቤ ማስገባት፣ ከአመራሮች ጋር ለመነጋገር መውጣት፣ ጤና ጥበቃ ሚኒስቴር ጋር ሄደው ሰላማዊ ሰልፍ ማድረግ፣ ብዙ ነገሮች ወይ የስራ አድማ ማድረግ፣ ብዙ አይነት ነገሮች አሉ። እና አሁን ይሄ የመጨረሻው ኤክስትሪም የሆነ እንትን ነው ውሳኔ ነው። እና አንደኛ ማለት እንዴት ነው ድሮ መጨረሻ ላይ ያለው የመጨረሻው ሁለት መስመር ደግሜ አሁን ባነብልሽ ይሄ እውነት ነው ውሸት ነው ብዬም ድጋሚ መላልሽ እንዳየው ያደረገ ምንድን ነው? የመጨረሻው ምንድን ነው የሚለው ከሌላ ሙያ ለመሳተፍ የምትፈልጉ ምሁራን የሚፈቀደው ከታወቀ ትምህርት ተቋም ዲግሪ እና ከዚያ በላይ የተማራችሁ መሆኑን አውቃችሁ እንድታመለክቱ ይሁን ይላል። አሁን ከሌላም ቦታ አንድ ላይ ሆነን
በአንድነት ካልኖርን ቢያንስ በአንድነት እንሙት ነገር ብለው ነው የሚዘጉት። እና እንዴት ነው እኔ ሰምቼ አላውቅም። ማለት አድማ አለ፣ የረሃብ አድማ አለ፣ የስራ አድማ አለ፣ ብዙ አይነት አድማዎች አሉ። ግን አንድ ላይ ይሄ አንድ ላይ እንሙት ወይ ደግሞ አንድ ላይ ስለመሞት ጥሪ ማቅረብ ምናምን እኔ እንትን ብዬ አላውቅም። በከልት የሚመሩ አሁን ለምሳሌ የሆነ ታሪክ አለ፣ የዓለም ላይ የተፈጸመ ታሪክ። ሰውየው ጭንቅላታቸውን ብሬን ዋሽ አድርጓቸው በቃ አንድ ላይ ከሞትን አንድ ላይ ሁላችንም የምንኖር ሰው ነገር አለ ብሏቸው አሳምኗቸው አንድ ላይ ሁሉም በተመሳሳይ ሰዓት ኢቨን ልጅ ህፃን ልጆቻቸውን ይዘው ህፃናቸው ልጆቻቸውንም ገለው ራሳቸውንም የገደሉና ዓለም ላይ እስካሁን ድረስ የሚያነጋግር ታሪክ አለ። ግን በዚህ ያም እንግዲህ በቃ ብሬንዎሽ የተደረጉ እና ሙሉ ለሙሉ ሌላ ሃይማኖት አንድን ሰው የሚከተሉ ሰዎች ግሩፖች ያደረጉት ነገር ነው። ይሄ ግን አሁን እንዴት ነው ሰውን የሚያድኑ? አሁን ገና ሲጀምሩ ብንሄድ ይሻለናል ብለው እየሄዱ ያሉ እንትኖች አሉ ብለው ነው የሚጀምሩት። እና እንዴት ነው ችግሩ እንዳለ ገብቶን አሁን ግን ለችግሩ መፍትሄ በአንድ ላይ መሞት ነው የሚለው ላይ በቃ እኔም አልስማማ፣ በፍጹም አልስማማ። ማለት በሃይማኖትም በየትኛውም ኢቨን ሜዲካሊም የሚወገዝን አይነት ነገር ከሜዲካል ከሚሰሩ ሰዎች አፍ መስማት ወይ እንደ መፍትሄ እነሱ ሲያቀርቡ መስማት በጣም ያስደነግጣል። ይገባኛል እነሱ ያሉበትን ችግር አላቀውም፣ እዛ ውስጥ አይደለሁም። ስለዚህ ችግሩ ሳይገባህ እንደዚህ ብለህ አትፍረድ የሚል ነገር ሊመጣ ይችላል ብዬ አስባለሁ። ነገር ግን እውነቱን ለመናገር ሁሉም ተስፋ አድርጎ ነው። በተስፋ ነው አለ የሰው ልጅ የሚኖረው በተስፋ ነው እንጂ ማለት የሐኪምን ኑሮ ማይኖር ከሐኪም አይደለም የሊስትሮን አይነት እንኳን ኑሮ ማይኖር ግን እለት ተዕለት ነገሮች ይለወጣሉ ብለው ተስፋ እያደረጉ የሚኖሩ ብዙ ሰዎች አሉ። ብዙ ሰዎች ያሉበት አገር ነው እና በእንትን ደረጃ እስቲ ማለት አጣርተው እውነታውን ቢነግሩም ደስ ይለናል። አዎ ሚዲያ ላይ ወጥቷል፣ እንዳልሹ ቴሌግራም ላይ ተበትኗል። ይሄ ነገር እያነጋገረ ይገኛል እና እውነታው ይረጋገጥ። እንዴት ነው እንትን አቴንሽን ለማግኘት የተደረገ ነገር ነው ወይ? አለ ችግሩ። ኦኬ ይሄ ሲመጣ ኦኬ እናነጋግራችሁ ቁጭ በሉ ተብሎ እንዲደረግ የተደረገ ነገር ነው ወይ? ካልሆነም ደግሞ የሚመለከተው አካል የከፋ ነገር ከመድረሱ በፊት ምክንያቱም በአሁኑ ሰዓት በቃ የሆነ ምን እየሆነ እንደሆነ ስለማይታወቅ በአስቸኳይ የወጣበትን አሁን የእነሱ የግሩፑን አድሚን አግኝቶ ከየት ነው የወጣው ከዛ እናናግራችሁ ብለው ማናገር ነገሩን ማቀዝቀዝ አለባቸው። እና ከዚህ በላይ የሚያስደነግጥ ነገር የለም። እና ሆፉሊ የሆነ ስለዚህ ነገር ምላሽ እንሰማለን። እንዳልሽው ያው እንግዲህ የሚዘገቡት እነዚህ ነገሮች በቃ በግል ሚዲያ ወይ ትንንሽ ሚዲያ ነገር ነው እንጂ ልክ እንደ ችግር ተቆጥረው ሲጨነቁባቸው አናይም። እና ለእነሱም ለፍራስትሬሽናቸው ዋና ምክንያት ሊሆን ይችላል። በቃ እኛን እንደ እንትን አታዩንም፣ በደሞዝም በማንኛውም ደረጃ ልረዱን ፈቃደኛ አይደላችሁም። እና እንግዲህ ይሄንን ልንወስን ብለናል ብለዋል። የሚያዳምጡን ከሆነ ቢመጡና ግልጽ ቢያወሩ የትኛውም ሚዲያ ላይ አሁን ይህን የዘገበው ሚዲያ ሊሆን ይችላል፣ እኛ ጋም ሊሆን ይችላል፣ የትኛውም ላይ ወይ ደግሞ አሁን ሚዲያም ሳያስፈልግ በራሳቸው ቲክቶክ ላይ የሚሆን ምንም ይሁን ያለውን ነገር በቃ መግለጽ። እዚህ ደረጃ የሚያደርስ ጽሑፍ ከጻፉ ማለት ነው ፊታቸውን እያሳዩ ምንድን ነው እየሆነ ያለው ብለው አሁን ሐኪም የሚባል የፌስቡክ ፔጅ ያላል እነሱ እንደውም ፖድካስትም ምናምን አላቸው እና እነሱም ይህን ጉዳይ አይተው እውነታነቱን ወይ ደግሞ እውነትም ከሆነ ደግሞ መፍትሄዎች ላይ ቢረባረቡ ጥሩ ነው ብዬ አስባለሁ። አዎ፣ ከጽሁፉ ጋር ተያይዞ እውነት ላይሆን ይችላል፣ ሊሆንም ይችላል። ነገር ግን ጽሁፉ ደግሞ ያሉበትን ሁኔታ በስርዓት የሚያሳይ ነው እና ባይጽፉም እንደዛ ባያደርጉም እንኳን ችላ መባል የለባቸውም። መታየትና ለነገሮች ምላሽ ማግኘት መቻል አለባቸው ብለን እናስባለን።
ከዚህ ጋር እንግዲህ ሌላኛው መረጃችን ደግሞ ባለፈው አውርተነው ነበር፣ አንስተነው ነበር። ይህም ነገር በጣም አሰቃቂ ጉዳይ ተፈጥሮ ነበረ። ኦሮሚያ ክልል የተፈጠረው ምንድን ነው? ያው አንድ ሰው እንግዲህ በካራ ሲታረድ የሚያሳይ ነገር ነበር እና ከእሱ ጋር ተያይዞ ቢቢሲ ያወጣው መረጃ ከ2 ወር በፊት እንደነበረ ተናግሮ ነበረ እና ነገር ግን ከ2 ወር በፊት እየተባለ ራሱ ገረመኝ። ቲቪ ስቴሽኖች ዘግበውት ነበር አንስተው ይህንን ጉዳይ እና የመጀመሪያው አሁን ይሄ እዚህ ጋር የተነሳው ሌላኛው ሀሳብ እንግዲህ በቀል ተብሎ ኦሮሚያ ክልል የሚገኙ የአማራ ሊሰሩ የገቡ ወጣቶችን ምናምን ጉዳት እያደረሱባቸው እየተገደሉ እንደሆነ እየሰማን ነው እሱን ነገር እና መጀመሪያ በጣም ያሳዘነኝ ጉዳይ የእኛ ለማወቅ የእኛ ለመረዳት የኛ ሳይገባን መቅረት ያሳዝናል። ይሄ ነገር ለፖለቲካ ፍጆታ እየዋልን ነው፣ አልገባንም። ከዛ ደግሞ እከሌ ተገሏልና እከሌ መግደል አለብኝ የሚለው ሀሳብ አግባብነት የለውም። ማለት ሊያስኬደን አይችልም። በቃ የቱ ድረስ ልንራመድ እንችላለን? ጥቅም የለውም። እና ደግሞ እንደ አደገ አገር አድገናልም ተምረናልም እንደሚል ሰውም ደግሞ እንግዲህ እንትናን ተገሏል፣ ከዛ በኋላ እኔም የምችለውን ማድረግ አለብኝ ብሎ ብዙ ጭፍጨፋዎች እየተደረጉ ነው አሁን ላይ። እና እሱ በጣም የሚያሳዝን ጉዳይ ነው። ይህንን ለሚያደርጉ ሰዎችም እንግዲህ ቆም ብላችሁ ብታስቡ በጣም በቃ አሳፋሪ፣ አጸያፊ፣ መፍትሄ የሌለው ጉዳይ ነው የመጀመሪያው ነገር። እና ምንድን ነው የተሰማኝ ቴሌግራም ላይ ቲክቶክ ላይ ዩቲዩብ ላይ መዘዋወሩ ይሄ ምስል በቂ አልሆን ብሎ በቲቪ ስቴሽን ደረጃ ደራ ወረዳ ላይ ብሎ እንግዲህ ማስ እንትን ሚዲያ ዘግቦታል። እና የመጀመሪያው እንደው ተመልካቾችንም አንተንም ነው ጥያቄ መጠየቅ የምፈልገው። እኔ የተሰማኝ አላማው ምንድን ነው? ምን ገባችሁ ሲዘገብ? ከዛ ብዙ ጉዳቶች ደርሰዋል ኢትዮጵያ ውስጥ። እነዛ ለምንድን ነው ያልተዘገቡት? ለምንድን ነው ያልተነሱት? እልቂት ያለው ኦሮሚያ ክልል ብቻ አይደለም። ትግራይ ክልል እልቂት አለ፣ አማራ ክልል እልቂት አለ። የሆነ አካባቢ ብትሄድ፣ አዋሳ ብትሄድ፣ የሆነ ብቻ ብዙ ነገሮች እና ለምንድን ነው እነሱ እየተዘገቡ ያልሆነው? እንዴ ቅርብ ጊዜ እኮ ሹፌሮች በጣም በቃ መስራት አልቻልንም፣ ስፔሻሊ የከባድ መኪና ሹፌሮች መስራት አልቻልንም ብለው ጽሁፎችን ያጋሩ ነበር። እንደ ቀልድ ወጥተው የተገደሉ ብዙ ሹፌሮች አሉ፣ ብዙ የሞቱ የምናውቃቸው ሰዎች አሉ። እና የእነሱ ጉዳይ ሳይነሳ አሁን ምንድነው አማራ ክልል ሳይነሳ ወይ ትግራይ ክልል ሳይነሳ መባሉ ራሱ ይሄ ጎጥን የመያዝ አይነት ስሜት እንዳይፈጥር ነው ይሄንን እያልኩ ያለው። ብዙ አሁን ሩቅ መሄድ አይጠበቅብንም። ምን ያክል ጊዜ እንደሆነ እርግጠኛ ባልሆንም ወለንጭቲ ላይ የተገደለ አንድ አባት ነበር እና ስቲል ቲክቶክ ላይ ስገባ ሚስቱን አያታለሁ። ስቲል ሀዘን ውስጥ ነች ነገር እና አይታወቁም ታጣቂዎቹ። በቃ ቤተክርስቲያን ሊሳለም ወርዶ እዛው ላይ መቱት፣ ሞተ። እንደዛ ነው የሰማነው። እና ያ ዜና የእሱ ብቻ አይደለም፣ በጣም ብዙ ሰዎች እንደዚህ አይነት ነገር ይገጥማቸዋል እና ፖይንታቸው ምን ይመስላችኋል? መዘገቡ በቲቪ ስቴሽን ደረጃ ደራ ላይ እንደዚህ ተፈጠረ ተብሎ መወራቱ ከ2 ወር በፊት የነበረን ዜናን አውጥቶ ማውራቱ ምን ይመስላችኋል? ሲቀጥል ደግሞ አሁን ላይ በጣም በቃ እንግዲህ አጀንዳ አትጡ የተባለ ሀገር ሆኖ አጀንዳ እናጠም ምን እንደጣለብን አላቅምና የተሰጠን አጀንዳ ላይ ሁሉ ችክ ማለት የለብንም። የጋሪ ፈረስ መሆን የለብንም። እንደዚህ ይሄ ልጓም እንደተደረገለት ሆኖ ማየት የለብንም። ግራ ቀኝ የሚባል ነገር አለ፣ ማስተዋል የሚባል ነገር አለ። ቆም ብላችሁ ለምን ይሆን እንደዚህ እየተደረገ ያለው? ወይም ደግሞ ከአንዳንዴ ከእንደዚህ አይነት ነገሮች ውስጥ ራስን ማውጣት፣ ራስን ገለል አድርጎ ማየት፣ ከተጎጂም ከጎጂም ወገን ሳትሆኑ እስቲ ቆም ብላችሁ አስቡት። እስቲ እንደየ እምነታችሁ አስቡት። በቃ ሌላውን ተዉት። እንደ ሰውኛ የሚባለው ነገር ኦልሞስት ቀርቷል በሚባል ደረጃ። እንደ ሰው ግን እንደ ሃይማኖት ግን ሙስሊምም፣ ኦርቶዶክስም፣ ጴንጤም ሆኑ የትኛውም እምነት ተከተል ሰው ሰው ላይ መነሳት የሚል ነገር ይኖራል ብዬ አላስብም እና እንደው መዘገቡ እኔ
አሳፍሮኛል፣ አስገርሞኛልም እና እናንተን ምን ተሰማችሁ ማለት እፈልጋለሁኝ። ሲቀጥል አሁንም አጀንዳ ለተሰጣችሁ ነገር ሁሉ ራሳችሁን ክፍት አታድርጉ። በቃ ራሳችሁን በአጀንዳ አታጨናንቁ። ብዙ የሚያስጨንቃችሁ ነገር አለ። ሰላም የለንም። ሰላም ለመፍጠር ነው ማሰብ ያለባችሁ። በቂ የሆነ ምንድን ነው የኢኮኖሚ እንትን ላይ ስታተስ ላይ አይደለም ያለ ነው። እሱን ለማስተካከል ነው መጣር ያለብን እንደ ሀገር እንደ ሕዝብ ምናምን እና አቴንሽናችንን መስረቅ ተፈልጓል። የእውነትም ደግሞ እየተሰረቀ ነው። ልክ እኛ ቁጭ ብለን እያወራንበት እንዳለ ነው። በየቤቱ ሰው ቡናም እየጠጣ የሆነ ነገርም እየሰራ ይሄንን ነው የሚያወራ እና እውነት አግባብ ነው ወይ ይሄ ነገር? ምን ተሰማችሁ እናንተስ? እያልኩኝ እንግዲህ እስክንድር ጥሩ። የምትለው ነገር ይኖርሃል ብዬ አስባለሁ። አዎ፣ ማለት ያው እንዳልሹ ማለት ያለብንን ባለፈው ፕሮግራም ተናግረናል። የሆነ የስራ መደራረብ ተፈጥሮ ነው እንጂ ዛሬ የምናወጣ ይሆናል። ያን ፕሮግራም ግን ማለት ያለብንን ውግዙን መሆን የሌለበት ጉዳይ እንደሆነ፣ በጣም አሰቃቂ የሆነ ጉዳይ እንደሆነ ይሄ ዘር እንትን ከከሌ ግሩፕ እንትን ብሎ የሚተው ነገር ሳይሆን ይሄ ፍጹም መሆን የለበትም ብለን የምንለው ነገር እንደሆነ ተወያይተንበታል። ከዛ ባለፈ ደግሞ ይሄ ነገር በቃ ገለልተኛ አካል መጥቶ የኢትዮጵያ ሰብአዊ መብቶች ኮሚሽንም ጉዳዩን አጣራለሁ ብሏል። ስለዚህ ቢቢሲ ላይ የሚወጣው መረጃ ከሁለት ወር በፊት ነው የሆነው የሚል ነው። ስለዚህ ከሁለት ወር በፊት ነው፣ ማን ነው፣ ምንድን ነው የተደረገው፣ ለምንድን ነው የተደረገው፣ እነዚህ ነገሮች ሁሉ ጠርተው መውጣት አለባቸው። ስለዚህ ጠርተው ባልወጡበት ሁኔታ ምንም ልንል አንችልም፣ አሁን ልንናገር አንችልም። አይደለም ማለት እንዲህ ነው የሆነው ብሎ እንደው ነው እንኳን ተብሎ ቢታሰብ አይደለም እኛ አይደለም መንግስት ግለሰቦች ራሱ እንዴት ነው እንትናቸው አንደበታቸውን መያዝ በቃ መሆን የለበትም። ያሳዝናል፣ አይዞን የሚል ነገር ነው ማለት ሚዲያውን መጨናነቅ ያለበት ማለት ነው። ነገር ግን ከመንግስት በኩል የሆነው ነገር ግን በቃ ከዛ በተቃራኒ ነው የሆነው ማለት ነው። አሁን አላማቸው ማለት አቺ ማድረግ የፈለጉት ነገር ጎሉ ምን እንደሆነ ግልጽ ያደረጉት አሁን በሆነው ሁኔታ ነው ማለት ነው አይደል? ማለት ቀጥታ መጡና የሆነን አካል ፈርጀው ይሄ አካል መጥቶ እንትን አለ አረደህ ብለው ባወሩበት ሰዓት የሆነው ምንድን ነው? ቀጥታ አሁን ሶሻል ሚዲያውን ብታይ ወገንና እንትኖች ዘር እና እንትን ለይተው ሪያክሽኖቹ የተለያዩ ነበር እና በጣም አጸያፊ የሆኑ ንግግሮች፣ ውጣ ወንድ የለም ወይ እንትን ውስጥ ወጥተህ እንዳለ ያገኘኸውን ጨፍጭፍ ሲሉ ሲናገሩ የነበሩ ቲክቶክ ላይ ምናምን በቃ ሲሰራጩ ነበረ በኤቭሪዌር ሳያቸው ነበር። ስለዚህ አንደኛው ዓላማ ያ ነበረ፣ በቃ መከፋፈል እና ያልሆኑ ንግግሮች እንዲወጡ ማድረግ። ከዛ ከወጡ በኋላ ይኸው ሪዛልቱን አየ ነው። ምንም የማያውቁ ሰራተኞች ጀስት የሆነ ብሔር አካል ስለሆኑ መገደል ሆነ ዕጣ ፋንታቸው ማለት ነው። እና እንግዲህ ይሄን ጉዳይ እዛው ከውስጥ እናውቃለን ብለው ከዛ አካባቢ ያሉ የዛ አካባቢ አክቲቪስት ወይ ደግሞ ፖለቲካ ተንታኝ ነን የሚሉ ራሱ ያወጡት እንትን ከመንግስት ጋር ቶታሊ ተቃራኒ የሆነ ነገር ነበር። እንደውም መንግስት ይደግፉኛል ብለው ያሰባቸው አካላት ሁሉ ከመንግስት ጋር ተቃራኒ የሆነ ነገር ነው ብዙዎቹ ያወጡ። ብዙዎቹ ገና ምንም አሁን በዚህ ባለበት ሁኔታ እንደውም መንግስት ማድረግ ያለበት ህዝብ ለህዝብ ላይ እንዳይነሳ የማረጋጋት ስራ ነው መሰራት ያለበት። አሁን እዚህ ሀገር የሚገርምሽ ምን አይነት ነገሮች ይፈጠራሉ? አንዳንዴ የጥቃቶች ምናምን እንዲህ ሞል ውስጥ ምናምን በዘረኝነት የተነሳ ወይ ደግሞ ተመሳሳይ ወይ ወንዶች ሴቶችን የማጥቃት ነገር ምናምን እንትን በሚባልበት ጊዜ ብዙ ጊዜ ያንን ስራ የሰራውን ሰው ምስል አያወጡም፣ ምስል አያወጡም፣ ዜግነቱን አያወጡም። ከየት አገር ነው የመጣው? አፍሪካዊ ይሁን ኤዥያዊ ይሁን አረብ ይሁን አይነገርም። በቃ ዝም ነው የሚሉት። በቃ ዜናው ይዘገባል ግን ዝም ይባላል። በቃ ስለዚህ አሁን ከመንግስት የወጣ ዜና ስለሌለ ሌሎቹ አነፍናፊ እንደዚህ የሆነ የሹክሹክት አይነት ሚዲያ ነገሮች በቃ እንደምንም የሆነውን ነገር ለማግኘት ይጥራሉ። ግን ሰው ግን ማጆሪቲው ግን የደረሰው ከመንግስት ስለሆነ ይሄ መረጃ በቃ በዛ ነው የሚንቀሳቀሱት። በኋላ ላይ ቆይቶ ፍርድ ሲፈረድ ምናምን ማንነቱ ወይም ሞቲቭ ምናምን ይገለጻል።
ለምን አደረገው? ማን ነው? ምንድን ነው? በምን ተነሳስቶ ሆነ? እሱ ቆይቶ የሚሆን ምክንያቱም የሆነ ይሄ የበቀል እርምጃዎች በቃ ያሉ ናቸው። አይደለም ያላደግን አገር እንደኛ አይነቱ ይቅርና ሌላውም ዓለም ላይ ጥቁር ነጭ ሴት ገደለ ብሎ ሄደው ድንገት አጋጣሚ ሆኖ ያንን ያደረገው ጥቁር ከሆነ ወይ አረብ ከሆነ ወጥቶ አረብን የሚገል አይታጣም። አንዱ ነጭ ወጥቶ ወይ ተኩሶ ይገላል ወይ እንደዛ አይነት ነገር ና ስለዚህ መንግስት ስራው ምንድነው? ማረጋጋት ነው። ቃለ ምን ይሄ የሆነ በጣም ብዙ እንዴት ነው ተፈላስበሽ የምታገኙ እውቀት አይደለም ማለት። መንግስት አረጋጋ፣ በቃ የሆነው ነገር ማን እንደ አካል እንደፈጸመው አጣርተን እንደርስበታለን። ያንን ደግሞ አካል ተገቢውን ቅጣት እንሰጠዋለን። እስከዛ ግን ተረጋጉ፣ ስለሆነው ነገር ያሉትን ነገር ማስረዳት ማለት ነው፣ ማረጋጋት። እንደውም እዚሁ ትላንት የላኩልሽ ዜና ላይ አንደኛው ዜና እናት ፓርቲ መንግስት ህዝብ በህዝብ ላይ እንዲነሳ እያደረክ ነው፣ ተቆጠብ መንግስት ማለት አሁን ምንም ባልታወቀበት ሁኔታ ፈርጀው ህዝብ ላይ እንዲነሳ የሚያደርግ ዜናዎች ነው እየወጣ ያሉት። እና እባካችሁ ታቀቡ ከዚህ ጉዳይ ያንን ድርጊቱን እናወግዛለን፣ ግን ድርጊቱን የፈጸመው አካል ማን ነው ምንድን ነው የሚባለው ነገር ተጣርቶ እስኪወጣ ዝምታ ይሻላል። እና ይሄንን ስራ ለሚሰሩ ሰዎች አካላት፣ መንግስትም የሆኑ የግል አካላት ስራውን ለእነሱ አሳልፎ መስጠት ነው ብለው ሲናገሩ ነበርና ያው አሁን ሆን ብለው ያደረጉት ነው የሚመስለኝ መንግስት ይሄንን መግለጫ ሲያወጡ። ምክንያቱም በቃ ያን የፈለጉትን ዓላማ እያሳኩበት እንደሚያሳኩ ስላወቁ እና ግን ያ ማለት እጅግ የማይጠበቅ ተገቢ ያልሆነ ነገር ነው። በካራ ህይወቱን ያጣውም ወጣትም ይሁን ከዛ በኋላ በበቀልም ያጡት በቃ ይሄን ዲዘርቭ አያደርጉም። የትኛውም አካል የትኛውም ንጹሐን አካል በማንኛውም አይነት ሁኔታ በአሰቃቂ አይነት ሁኔታ እንዲገደል አሁን ቁጥራቸውን ለማወቅ አልተቻለም ነው አይደለ የሚለው። አሁን ይሄ የበቀል እርምጃው ላይ ቁጥራቸውን ልናውቅ አልቻለም፣ ግን ሬሳቸው ለመቅበር ሲወስዱ በጣም በማይሆን ሁኔታ እንደተገደሉ የሚያሳይ ነው ይላል። በጣም በአሰቃቂ እና በዘግናኝ ሁኔታ እና ማለት እንግዲህ ሪስፖንስብል የሆነ እንዴት ነው የሚመራ ድምፅ ያስፈልጋል። እና በተቻለ መጠን ሁሉም ሰው ከመነዳት አዎ እንቆጠብ፣ አንቺ ያልሽውን አስተጋባለሁ ማለት የሆነ ምንም ግልጽ ባልሆነ ነገር ላይ አንዳንዴ የተጣራን ነገር እስኪሰጥ ከማንኛውም ነገር ከመናገር መቆጠብ፣ እንደዚህ የሚናገሩትን ሰዎች ደግሞ ካሉ ሪፖርት ማድረግ ማለት የጥላቻ ንግግር የትኛውም ዜጋ ላይ የትኛውም ዘር ላይ የትኛውም ሰው ላይ መደረግ የለበትም እና ያን ሪፖርት አድርገው እንደዚህ አይነት ነገሮችን ማጥፋት። ለምን ቀላል ሊሆን ይችላል እኮ አይደል? ለእኔም ለአንቺም ቀላል ይሆናል። አሁን እኔ እንደዚህ ነኝ እንትን የተነካ ብዬ አሁን ማንም የለም፣ በሶፋን የተከበብኩት የሚያጠቃኝ ሰው የለም። ተነስቼ እናገራለሁ ከዛ መርዝ ረጫለው፣ ከዛ ያንን ተቀብሎ የኔን መርዝ የሚተገብርልኝ አንድ ምንም አስተሳሰብ ደረጃው እንትን ያልሆነ ሰው ጋር ይደርስና ያልሆነ ነገር ከዛ ለመቆጠብ መጣር በተቻለ መጠንና ያሳዝናል። ነፍሳቸውን ይማር እንግዲህ፣ ለመንግስትም ልቦና አይስጣቸው። ያው ተመልካቾችም እንግዲህ ደግሞ የሚሰማቸውን ነገሮች እንደሚያጋሩ ተስፋ እያደረግን እንግዲህ ትላንትና ፒያሳ ደጃቹቤ 05 አካባቢ የእሳት አደጋ ተከስቶ ነበረ። ሰሞኑን እንግዲህ ምን ይመስልሃል? የእሳት አደጋ እየተደጋገመ ነው። እሱም አጀንዳ ነው ወይስ ሌላ ዓላማ አለው? ግራ የሚያጋባ ነው እና ኮንስትራክሽን ላይ ነበረ የእሳት አደጋው የነበረው። በጣም ኃይለኛ ነበረ። ኢቨን እኔ 4 ኪሎ ሆኜ በስርዓት ጭሱ ይታያል። ይታያል። በጣም አስፈሪ ነበር እና እሱ ጋር ተያይዞ አንድ ምስል በየማህበራዊ ሚዲያው እየተሰራጨ ነበረ። ካልተሳሳትኩኝ ሀገር ፍቅር ይመስለኛል ቦታው። ሀገር ፍቅር ላይ ቁጭ ብለው ድራፍት የሚጠጡ ሰዎች ጭሱን ቁጭ ብለው እየተመለከቱት ነበር እና ብዙ ሰው አንዳንድ ሰው የመከነ ትውልድ ያው እርብርብ አላደረገም፣ እሳቱን ቁጭ ብሎ ማየቱን እንደ ኖርማል ነገር ነው፣ ወይም ደግሞ በቃ እዛ ጋር እሳት እየነደደ ነው፣ የእሱ ላይፍ ግን ቀጥሏል፣ በትውልድ ያፈሩ ያለው ምናምን የሚሉ ጽሁፎችን እያየሁኝ ነበር እና
በሰዓቱ ምን እንደተፈጠረ ወይም አካባቢው ላይ የነበረን ሰው ማናገር ሞክሬ ነበር። እኔ ደጃችን አካባቢ የነበረ ሰው መንቀሳቀስ አይቻልም ነበር በሰዓቱ የመጀመሪያው። ሁሉም ሰው እንግዲህ ሰውን ከአደጋ ለመጠበቅ ይሁን አሊያም ደግሞ እንግዲህ እሳቱ ረጅም ሰዓት እንዲወስድ ይሁን ባይታወቅም ሕግ አካላት ማንም ሰው መንቀሳቀስ እንዳይችል ተደርጎ ነበረ ለተወሰኑ ሰዓታት። ስለዚህ ቁጭ ብሎ ከማየት ውጪ አማራጭ አልነበረውም ህዝቡ የነበረው ህዝብ አካባቢ ላይ የነበረ ህዝብ። እኔ ግን ፎቶውን ሳየው መጀመሪያ የተሰማኝ ምንድን ነው ተስፋ የመቁረጥ ስሜት በሀገር ላይ በቃ ይሄ እንዴት ነው የሆነ ኤክስፔክት የሚያደርጉት ህይወት ነበረ። ለምሳሌ እኔ በፊት ላይ እሳት አደጋ ሲከሰት ሰው ቤትም ሆነ አካባቢም ሆነ እኔ ተወልጄ ያደግኩበት አካባቢ ምን ይፈጠር ነበር? ማን እንደሚያስነሳው ባይታወቅም በአመት አንዴ የሚቃጠል ቦታ ነበረ። ወጣ ያለ ነው ከከተማው፣ ከከተማው ወጣ ያለ ማለት የሆነ ራቅ ያለ ነው እና አጠገቡ ያለው የሃይ ስኩል ትምህርት ቤት ነው። ከዛ ደግሞ የበግ እርባታ ደግሞ የሚባል አለ እና እዛ ላይ በጣም ብዙ ጊዜ እሳት ይነሳ ነበር። የሚገርም በጣም ሩቅ ሰፈር ያሉ ሰዎች ሮጠው ይሄዱ ነበር እዛ ቦታ ላይ ማለት ላይደርሱ ሁላ ይችላሉ፣ እሳቱን ለማጥፋት ላይደርሱ ራሱ ይችላሉ። ግን ኖ ሰው መረባረብ አለበት አካባቢ እንዳይዛመት ሳርም ስለሆነ የመሄድ እድል አለው ብሎ ይሄድ ነበር ሰውና ያንን የሚያደርጉት ምንድን ነው ምን አገባኝ የሚባል ነገር አልነበረም። ያገባኛል የዛ ሰፈር ጉዳይ ወይም የመከሌ ጉዳይ የኔ ጉዳይ ነው፣ የሀገሬ ጉዳይ የኔ ጉዳይ ነው፣ የከተማዬ ጉዳይ የኔ ጉዳይ ነው የሚል ትውልድ ነበረ የነበረው። አሁን ግን ያንን እንዲል የሚያደርገው ነገር የለም። እየተደራረበ የሚመጡት ነገሮች እያሰለቹና እያደከሙ የሚመጡ ነገሮች ናቸው። ተስፋ የመቁረጥ አይነት ስሜት በሀገር ላይ ሰራሁም አልሰራሁም ለሀገሬ አበረከትኩም አላበረከትኩም ምንም ጥቅም የለውም። ምናልባት አሁን ላይ ወተን ብንጠይቅ ህጻናት ማለት እንግዲህ 15 14 ምናምን የሆናቸውን ስታድግ ምን መሆን ትፈልጋለህ የሚል ጥያቄ ብትጠይቅ በጣም የሚገርም መልስ ነው የምታገኘው። ምንም መሆን አልፈልግም ይላሉ። እንትን መሆን እፈልጋለሁ ወይ ከሀገር መውጣት እፈልጋለሁ፣ በብዛት ከሀገር መውጣት እፈልጋለሁ ነው ያለው። እና እነዛን ሰዎች ሳያቸው የተሰማኝ ስሜት የመጀመሪያው የእውነት ተስፋ መቁረጥ ነው። በቃ መድከም አይነት ስሜት፣ ምንም አላደርግም አይነት ስሜት፣ ይሄ ቫሊዩ ያጣ በቃ አገሩ ላይ ተቀምጦ እንደ ስደተኛ ፊል እያደረገ አይነት ያለ ሰው፣ ሰው ሀገር ላይ እንደተቀመጡ ፊል እያደረጉ አይነት ያሉ ሰዎች ናቸው እኔ እዛ ጋር የታዩኝ። እና ምናልባት ማህበራዊ ሚዲያ ላይ የፈረዱባቸውም ሰዎች የተፈጠረውን ነገር ቢያውቁ ኖሮ አይፈርዱባቸውም ብዬ አስባለሁ። ምክንያቱም ሰው ካለበት አካባቢ መንቀሳቀስ አይቻልም የሚለው ነገር ስለተነሳ ቁጭ ብሎ ከማየት ውጪ ምንም ማድረግ አይችሉም ነበር እና እኔ እንደዛ ነው የተሰማኝ ሳይሆን የሰው ልጅ ባህሪው ነገሩ የሆነ ግርግር ያለበት ቦታን እንደው ለመርዳትም ሳይሆን ለማየትም ራሱ ይካሄዳል እኮ አይደል? በቃ ግርግር ሰው ይፈልጋል፣ በቃ ሄዶ ማየት እንትን ይላል። እና ይህ ምስል አዎ፣ ቅድም እንዳልኩሽ መጀመሪያ ላይ ያሬድ ሹመቴ ለጥፎት ነበር ያየሁት። እና እሱ ካፕሽን ያደረገው ምን ብሎ ነው? እንዲህ ዘና ብለን ነው እሳቱን የምናሳልፈው የእኛ ዘመን መልክ ይላል። እና አይ ቲንክ ይሄ የሆነ ሰምና ወርቅ ያለው ጉዳይ ንግግር ነው የሚመስለኝ። ምክንያቱም ይሄ እሳት ለነሱ በጥቂት መቶ ሜትሮች ርቀት ነው፣ በአይናቸው እያዩት ነው። ግን በኪሎ ሜትሮች በመቶ ኪሎ ሜትሮች ርቀት እየነደዱ ያሉ እሳት በአሁኑ ሰዓት ብዙ ናቸው አይደለም? በአሁኑ ሰዓት እንደገና በአይናችን ርቀት ራሱ አሁን እነሱ በአይናቸው እያዩት መሆኑ ነው እንጂ ልዩነቱ፣ እኛ ሶሻል ሚዲያ ላይ የምናያቸው እሳት ብዛት፣ እሳት ብቻ እሳት ስልሽ እሳት ብቻ ሳይሆን ብዙ አይነት ጥፋት ማለት ነው፣ በጣም ብዙ። ስለዚህ ይሄ የእኛ ዘመን መልክ ብሎ ሲያስቀምጠው የገባኝ ምንድን ነው፣ በቃ እናየው፣ ፊት ለፊታችን ነው። አንደኛ ወይ አቅም ማነስም ነው፣ ተስፋ መቁረጥም ነው። እያየ ነው በቃ የምናሳልፈው።
ገባሽ? አሁን መፍትሄ የሚሰጥ አካል ስለሌለ በቃ እያየን ማሳለፍ ነው። በቃ የሆነው የኛ ዘመን መልክ ይሄ ነው። በቃ አማራ ውስጥ እሳት ይነዳል፣ ኦሮሚያ ውስጥ፣ አፋር ውስጥ፣ ትግራይ ውስጥ ይነዳል። እያየን እናሳልፈዋል። በቃ ይዘገባል፣ እናወራበታለን። ከዛ እያየ ነው ያልፋል። ልክ እንደዚህ አይነት እሳትና ጥሩ አገላለጽ ነው። ግን ያው እውነታው እንዳልሽው ቦታው የቻይናዎች ኮንስትራክሽን ሳይት ነው። ስለዚህ ከደህንነት ጋር ብለው ይሆናል። በእርግጥ እሳት አካባቢ እሳትን ሊያጠፉ የሚችሉ ፕሮፌሽናልስ እንጂ ከዛ ውጭ ያሉ ያው ብዙም አይጠቅሙም። አሁን ጎረቤት ቤት ምናምን ሲሆን እንዳልሽው ቶሎ ቶሎ ውሃም ምንም ተብሎ ይደረጋል። እንደዚህ አይነት በጣም ትልቅ እሳት ሲሆን በቃ ትክክለኛ የእሳት አደጋ አካላት መጥተው ማጥፋት ስላለባቸው ነው። ስለዚህ ለሰዎቹም ደህንነት ሲባል ሊሆን ይችላል በዛ ቦታ እንቅስቃሴም። ምክንያቱም ኮንስትራክሽን ሳይት ላይ ያሉ ብዙ አይነት እቃዎች አሉ፣ ማሽኖች አሉ ሊፈነዱ የሚችሉ የነዳጅ ታንከር ሊኖር ይችላል፣ ቦቴ ምናምን እና ከዛም ጋር የተያያዘ ይሆናል ለደህንነት ታስቦ የሚሆነው። ግን እንትኑ ግን መልእክቱ ግን ብዙ ነው። በቃ ማለት በቃ እነዚህ ሰዎች ድራፍቱን እየጠጣ ወንበር ላይ ቁጭ ብሎ ልክ እንደ ትዕይንት ነው በቃ የሚያዩት። በቃ ምንድን ነው አይነት ነገር አለ አይደል? እና አዎ የእኛ ዘመን መልክ ነው። ያው አሁን የምናወራቸውም ተመሳሳይ አይደሉ? ሞትም ያው ቃጠሎ በይው እኮ አይደል? ህይወትን ማቃጠል ነው ሰውን መግደልም። እና ያ ይገርማል። እንግዲህ ይህንን ምስል ምናልባት ተመልካቾችም አይተውት ይሆናል። እነሱም ደግሞ የተሰማቸውን እና ያዩበትን መልክ እንደሚያጋሩን ተስፋ እናደርጋለን።